እሺ ተመልካቾች ናችሁ ብዙ የኢኮኖሚ ጉዳይ እያነሳ የምናወራበት የዩቲብ ቻናል ነው እኔ ዋሲሁን በላይ ነኝ ቻናሉ ላይ ሰብስክራይብ እንድታደርጉ ጋብዛችኋለሁ ዛሬ እንግዲህ ለኢትዮጵያ ኢኮኖሚ እድል ይዞ ይመጣል ካሁን ካሁን ስራ ይጀምራል እየተባለ በተደጋጋሚ የሚነሳው የኢትዮጵያ የካፒታል ገበያ ስርዓት አለ ካፒታሎች የሚሻሻጩበት ገበያ ስለዚህ የዚህ ገበያ የመጨረሻ ለተግባር የሚሆን መመሪያ አውጥቷል መመሪያ ቁጥር 1302017 ላይ ሰነደ መዋለ ነዋይን ለህዝብ የማቅረብና የግብይት መመሪያ ነው በጣም ብዙ የተሻሻሉ ሀሳቦች እዚ ውስጥ አሉበት ካፒታል ገበያ ውስጥ ለመግባት ስጋት የነበሩ ሀሳቦችን ጉዳዮችን መልስ መስጠት የሚችል ነጥቦች የተካተቱበት ነው ዋና ዋና የሚባሉ ነጥቦችን አንድ ሶስት ዋና የሚባሉ ሶስት ነጥቦችን አቀርብላችኋለሁ ሰዎች ካፒታል ገበያ ላይ እንዲሳተፉ ሊያስገድዳቸው የሚችል ሊያስገድዳቸው እንኳን ሳይሆን መተማመኛ ሊሰጣቸው የሚችል አንድ ሶስት ነጥቦችን አቀርብላችኋለሁ ከሱ በተጨማሪ ግን ገበያውንም ስንመለከት የካፒታል ገበያ ውስጥ በቀጣይ ኢትዮጵያ ካላት ልምድና ቢዝነስ ከሚመራበት ሁኔታዎች አንጻር ካፒታል ገበያው ላይ በተወሰነ መልኩ ስጋት ሊሆን የሚችሉ ጉዳዮች ምንድን ናቸው የሚለውንም አብሬ አቀርብላችሁ ፈልግ እንግዲህ የኢትዮጵያ የካፒታል ገበያ ስርአት ሳይኖረው የኢትዮጵያ ካፒታል ገበያ ባለስልጣን እንኳን በአዋጅ ሳይቋቋም በፊት በጣም ብዙ አክሲዮኖች ሲሸጡ ነው የኖሩት በጣም ብዙ ባንኮች ተቋቁመዋል ከ30 በላይ ባንኮች ሰዎች ምንም ባንኩ ይስራም አይስራም ሳያቁም ሳይጀምርም ስም ብቻ እያዩ ባንኮችን አቋቁመዋል ከፍተኛ አክሲዮኖች ሲሸጡ ነበር የከሰሩም የሰሩም ስቴቶች በአክሲዮን ሲሸጥ ነበር የገበያ አዳራሾች ለአክሲዮን ወጥተው ሲሸጡ ነበር በቃ አክሲዮኖች በዚህ ባንክ ግዙ ግዙ የሚል ማስታወቂያ ኢትዮጵያ ውስጥ በጣም የተለመደ ነበር የካፒታል ገበያው ሳይከፈት ሳይኖር ሳይፈጠር ራሱ በጣም ከፍተኛ ግዢ ሽያጭ አንድ ባንክ እኳን በመቶ ሺህ የሚቆጠር ባለ አክሲዮኖችን አድራይቶ አማራ ባንክ አድራይቶ አክሲዮን አድራይቶ ሽያጭ ውስጥ ገብቶ ወደ ስራ ገብቷል ካፒታል ገበያው በሌለበት ጊዜ እንኳን ሰዎች ትረስት ኖሯቸው በጣም ብዙ አክሲዮኖችን ሲገዙ ነበር ኢትዮጵያ ኢኮኖሚ ውስጥ ነገር ግን የሚነሱ ስጋቶች አሉ ለምሳሌ አክሲዮን አደራጅተው ሸጠው የጠፉ ድርጅቶች አሉ ምንም ትርፍ ክፍፍል መስጠት የተቸገሩ ድርጅቶች አሉ ለምን አክሲዮን ገዛው የሚሉ ሰዎችም ታገኛላችሁ ለምን ይህን ገበያ የሚያስተዳድረው ራሱን የቻለ ተቋም ስላልነበረም የትኛውን አክሲዮን ልግዛ ያዋጣለሁ ያዋጣሞ የሚል መተማመኛ ሳይኖር ነው ሰዎች ሲንቀሳቀሱ የነበሩት ነገር ግን የኢትዮጵያ የካፒታል ገበያ ባለስልጣን ሲቋቋም አሁን ምን ማለት ነው መተማመኛ ሰጠ ይሄ ድርጅት በደንብ ዋስትና የሚሰጠው እኔ እኔ እስከሚሰማኝ ድረስ ለአክሲዮን ገዢዎች ነው ዋስትና በደንብ የሚሰጠው ምክንያቱም የአክሲዮን ሀሳብ ይዘው የሚመጡ ሳይሆን በደንብ አስፈላጊዎቹ አክሲዮኑን አምነው የሚገዙ ሰዎች ገንዘባቸውን የሚያመጡ ሰዎች ስለሆኑ ገንዘባቸውን ለሚያመጡ ሰዎች በደንብ ዋስትና የሚሰጥ ተቋም ሆኖ ነው በአዋጅ የተቋቋሙ ስለዚህ የቁጥጥር ስርዓት ያዘጋጀ የካፒታል ገበያው እንዴት መመራት እንዳለበት የባለሙያ እውቀት መስፈርቶች እንዴት መሰራት እንዳለበት በሙሉ በመመሪያ ያዘጋጀ ተቋም ነው አሁን ደግሞ መመሪያውን አሜንድ አድርጓል የአመራርም ለውጥ አድርጓል የስራ አስኬጅ ለውጥ አድርጓል ስለዚህ በአዲሱ ለውጥ ውስጥ በጣም መሰረታ የሚባሉ ሶስት ነጥቦችን ተመልክቻለሁ በጣም ጠቃሚ በጣም አንደኛው ምንድን ነው እንግዲህ ኢትዮጵያ ውስጥ አሁን ይሄ መመሪያ ከወጣ በኋላ ማንኛውም አክሲዮን የሚሸጥ ወይ ደግሞ ሰነደ መዋል ላይ ሰነደ መዋለ ነዋይ ላይ አክሲዮኑን ለመሸጥ ሊያወጣ ያሰበ ድርጅት ለሽያጭ ከማውጣቱ በፊት መጀመሪያ ዝርዝር የድርጅቱን ሳቢ የፕሮስፔክትስ የሚባለውን ጥናት ማቅረብ አለ ፕሮስፔክትስ የሚባለው ጥናት የትኛው ነው በቅርቡ ኢትዮ ቴሌኮም 1ስ ፐርሰንቱን ለመሸጥ ያወጣው ሰነድ እሱን ብዙዎቻችሁ ታስታውሳላችሁ ብዬ አስባለሁ ተመልካቾች ኢትዮ ቴሌኮም ምን ያህል ድርሻ እንዳለው የትኞቹ ቢዝነስ ሞዴሎች እንደሚጠቀም ትርፉ ምን ያህል እንደሆነ ወጪው ምን ያህል እንደሆነ ቦርዱን እነማን እንደሚመሩ ይሄ በሙሉ ዲቴል የነበረበ ፕሮስፔክት ሰነድ ታስታውሳላችሁ እኔም ቪዲዮ ሰርችን ልታቃለሁ ስለዚህ ማንኛውም ድርጅት አሁን አክሲዮን ለመሸት ሲወጣ ይሄንን ፕሮስፔክትስ ወይም ደግሞ ደንበኛ ይስብልኛል ብሎ የሚያስበውን የድርጅቱን አቅም ምን ያህል እንደሚሸጥ የትኛውን ፕሮዳክት እንደሚሸጥ በምን ያል መጠን እንደሚሸጥ ከዚህ ቀደም የነበረው ሽያጭ ምን እንደሚመስል ከዚህ ቀደም የነበረው ወጪ ምን እንደሚመስል ትርፉ ምን እንደሚመስል የቢዝነስ ስትራቴጂ ምን እንደሚመስል ማኔጅመንት ሲስተሙ ምን እንደሚመስል ማኔጅመንቱን እነማን እንደሚመሩት የህግ ጉዳዮችን በሙሉ ያጠቃለለ ሰነድ ለኢትዮጵያ ካፒታል ገበያ ባለስልጣን ማቅረብ አለበት ሰነዱ እሱን አቅርቦ ማጸደቅ አለበት ይሄንን የኢትዮጵያ ካፒታል ገበያ ማጽደቅ አለበት ይሄ ፕሮስፔክትስ ለገበያ ቢለቀቅና አክሲዮን ቢሸጥ የዚህ ኩባንያ ትክክል ነው ይሄ ብሎ ማመን አለበት እሱ ካልተደረገ በስተቀር በፍጹም ማስታወቂያ መስራት አይቻልም የዚህን ድርጅት አክሲዮን ግዙ የሚባል ማስታወቂያ ልንሰማ እንችልም ማለት ነው ኢቭን ደንበኛ ማናገር አይቻልም በቃ ኢንቨስተሮችን የዚህን አክሲዮን እኮ ግዙ እያሉ ፎርማልም ሆነ ኢንፎርማሊ በፍጹም ማናገር አይቻልም በአዲሱ መመሪያ ላይ ያለው ሀሳብ ይሄ ነው ይሄንን አክሲዮንም ለሽያጭ ማቅረብ በፍጹም አይቻልም አሁን በየባንኩ ግዙ የዚህ ግዙ ግዙ የሚባል ማስታወቂያ ትመለከቱ ነበር ነገር ግን ከአሁን በኋላ ፕሮስፔክቱ ታይቶ ጥናቱ ትክክለኛ ጥናት ቫሊድ የሆነ ጥናት መሆኑ ካልተረጋገጠ በስተቀር በፍጹም ለገበያ ማውጣት አይቻልም ይሄ አክሲዮን የሚገዙ ሰዎችን መተማመኛ የሚሰጥ ነው አንድ ድርጅት የውሸት አተርፋለው የሚል ንግግሩን አቁሞ አዋጪ ስለ መሆኑ ማረጋገጫ የገበያ ዋጋውን መሰረት ያደረገ ማረጋገጫ ሲያቀርብና ሲያጸድቅ ብቻ መሸጥ ይችላል ካልሆነ ግን ማስታወቂያ ማስነገርም አይቻልም ኢንቨስተርም ማናገር አይቻልም ደንበኛ ማናገር አይቻልም ለሽያጭ ማቅረብም አይቻልም። ይሄ የተጠቃለለ ነው ይሄ በጣም ወንደርፉን ነው ድርጊቶች ላይ ሀሰት የሆኖ መረጃዎች ስለሚመጡ ሁለተኛው ምንድነው በአዲሱ መመሪያ ውስጥ የተጠቃለለው ጉዳይ ይሄ አክሲዮን ግዙ የአክሲዮን ድርሻ ትርፋችን ይሄን ይመስል ነበር የሚሉ ማስታወቂያዎች በሙሉ ይዘታቸው የዚህን ያለው ያተረፍ ነው የዚህን ያል ታገኛላችሁ እየተባሉ የሚለቀቁ ማስታወቂያቸውን ትመለከታላችሁ እነዚህ ማስታወቂያዎች ራሱ ይፋ የሚደረጉበትን መንገድ በራሱ ለማማለል የሚወጡትበት መንገድ አለ ይሄ በሙሉ የኢትዮጵያ ካፒታል ገበያ ባለስልጣን ካላጸደቀ በስተቀር እንደዚ አይነት ማስታወቂያዎች በፍጹም መለቀቅ አይችሉም የዚህን ፐርሰንት ትርፍ ተጋሪ ሁኑ የሚባል ማስታወቂያ ሲለቀቅ ነበር ነገር ግን አሁን የኢትዮጵያ ካፒታል ገበያ የድርጅቱን ፐርፎርማንስ አይቶ ካላረጋገጠ በስተቀር እንደዚ ይነት ማስታወቂያዎች መልቀቅ አይችልም የውሸት የሆኑ ትርፍ መግለጫዎችን ማስተላለፍ በፍጹም አይቻልም። ይሄ መመሪያ ውስጥ የተጠቃልል ሀሳብ ነው ይሄ በጣም ጥሩ ነው አንዳንድ ሰዎች እኛ ጋም ይደውሉና የንትን አክሲዮን ለመግዛት እንፈልጋለን ትርፋችሁ የዚህ ነው ይላል እንደዚህ እንሰራለን ይላል ይላሉ ስለዚህ ለዚህ ማረጋገጫ ይሄ ባለስልጣን ኃላፊነት ሊወስድ ነው ማለት ነው በጣም ጥሩ እንደሆነ ይሰማኛል ሶስተኛው በጣም ቤዚክ ነገር ያየሁት ምንድን ነው አሁን በሽያጭ ላይ ያሉ በጣም ብዙ ኦረዲ ሸጠው የተቋቋሙ ብዙ ድርጅቶች አሉ አክሲዮን ሸጠው በጣም ብዙ ባንኮች አሉ ኢትዮጵያ ስጥ በቀላሉ ብንመለከት እነዚህ ቀድመው የተሸጡ አክሲዮኖች በአንድ ዓመት ውስጥ የኢትዮጵያ የካፒታል ገበያ ስርዓት ውስጥ መመዝገብ አለባቸው ለምሳሌ ተሸጠዋል እስካሁን አይንክ ኢትዮጵያ ውስጥ በመቶ ሺህ የሚቆጠሩ ሰዎች በአክሲዮንነት ባንኮችን አደራጅተዋል ከ30 በላይ ባንኮች ተደራጅተዋል ሌሎችም በአክሲዮን ሽያጭ ውስጥ ያሉ አክሲዮን ሸጠው ድርጅት ያቋቋሙ ለባለ አክሲዮኖቻቸው ትርፍ ክፍፍል እያደረጉ ያሉ በጣም ብዙ ድርጅቶች አሉ 20 ዓመት ከ 2 ዓመት በላይ እድሜ ያስቆጠሩ ባንኮችን እንኳን ብንመለከት ከ25 ዓመት በላይ እድሜ ያላቸው ኢትዮጵያ ገበያ ውስጥ ባለ አክሲዮኖች አሏቸው ይሄንን አክሲዮን ቫሊዩ ወደ ምን ማምጣት አለባቸው የኢትዮጵያ የካፒታል ገበያ ስርዓት ውስጥ አምተው እንዲመዘገብ ማድረግ አለባቸው ስለዚህ ካፒታል ገበያ ውስጥ አክሲዮን ያለው ሰው አክሲዮን ለሚፈልግ ሰው እያሻሻጠ ይቀጥላል ማለት እዛ ወስደው ማስመዝገብ አለባቸው ስለዚህ በዚህ አንድ አመት ውስጥ መመዝገብ አለበት ይላል መመሪያው ይህም በሙሉ ሀሳብ የያዘ ነው እነዚህ ሀሳቦች በጣም አስፈላጊ ናቸው አክሲዮን ለሚገዙ ሰዎች ለምን አክሲዮን የሚገዙ ሰዎች አንደኛ ያጡ የነበረው አስተማማኝ የሆነ አሻሻጭን ይፈልጉ ነበረ ማን ነው ዋስትና የሚሰጠው ስለሚሸጡ ድርጅቶች ዋስትና የሚሰጠው ማን ነው አንድ ድርጅት የሚያዋጣ አክሲዮን መሆኑን ማስተማመኛ ኬትም የለም ነበር በግምት ነበር ሲሸጥ ይኖሮ አንድ ባንክ መጥቶ አተርፋለሁ እዚህ ባንክ ገበያ ውስጥ ይላል በቃ ባንክ ገበያ ያተርፋል በሚል መተማመኛ ይገዛል እንጂ ይሄ የመጣው ድርጅት አዎ ያተርፋል ኪሳራ የለበትም የዚህ ያልሰርቷል ተብሎ የሚቀርብ ሰነድ አልነበርም ስለዚህ አስተማማኝ የሆነ ይሄ ሚዲት የሚያደርግ ተቋም ተቋቁሟል ይ ዋስትና ነው የኢንቨስትመንት ባንክን የሰነደ የሚያሻሽጡ ብሮከሮችን ኪሳራ የሚያጠኑ የድርጅትን አቅም የሚያጠኑ ፕሮፌሽናል የሆኑ መስፈርትን ማሟላት ያለባቸው ድርጅቶችና ሰዎች ብቻ ፍቃድ እንዲወስዱ ያዛል የኢትዮጵያ የካፒታል ገበያ ባለስልጣን መመሪያ ስለዚህ ምናማክራቸው ሰዎች የሚያጠኑልን ድርጅቶች በራሳቸው አቅም ያላቸው ኢቫሉዌት የተደረጉ መሆናቸውን ማረጋገጫ ይሰጣል ይሄ በደንብ ተማምኖ ካፒታል ገበያ ውስጥ ለመሳተፍ እድል ይሰጣል ለዚህ ነው ካፒታል ገበያው ልንጓጓበት የምንችል ነው የሚባለው ለዛ ነው ነገር ግን አንድ ነው የተወሰኑ ደግሞ ስጋቶች ያሉ ይመስለኛል ኢትዮጵያ እንግዲ በተለይ ካፒታል ገበያ ውስጥ እየተሳተፉ ያልሆኑ ወይ ደግሞ አክሲዮን ሽያጭና ግዢ ውስጥ እየተሳተፉ ያልሆኑ ላይ የምንመለከተው አንደኛው ምንድን ነው ኢትዮጵያ ውስጥ ያለው በአብዛኛው የቤተሰብ ድርጅት ነው ቤተሰብ ለ30 ዓመት 4 ሲያስተዳድረው የነበረው ድርጅት ነው መቶ ፐርሰንት በእጃችሁ ያለ በብድርም እን ከቤተሰብም አዋተው ሲሰሩበት የነበሩ ትልልቅ ድርጅት አላቸው ሰዎች ነገር ግን ይህን ድርጅት ወደ አክሲዮን ማምጣት ላይ በፍጹም ማይንዳቸው ላይ የሌለ በጣም ብዙ ሰዎችን እኔ ስናናግር እናገኛል ለምን አክሲዮን አርጋችሁት 30 ፐርሰንቱ ሸጣችሁ ሰባ ፐርሰንት ባለቤት ሆናችሁ ሰላሳ ፐርሰንት ሽያጭ በሚገኘው ካፒታል ሌላ ነገር ለምን አትሰሩ ሲባል በፍጹም ማይንዳቸው ውስጥ የማይመጣ ብዙ የቢዝነስ ሰዎች አሉ እዳ እንኳ አኖሮባቸው ቢዝነሱ አላቸው ድርጅቱ አላቸው እዳ አለባቸው ነገር ግን ከእዳ ክሊር ሆናችሁ አክሲዮን ሸጣችሁ እዳዎቻችሁን ሸፍናችሁ እንኳን መንቀሳቀስ አለባችሁ ጆይንትሊ መስራት ትችላላችሁ ሲባል ሀሳቡ የሌላቸው በጣም ብዙ ሰዎች አሉ ስለዚህ የቤተሰብ ድርጅትን ወደ አክሲዮንነት ማምጣት በጣም ዳገት የሚሆኑባቸው ብዙ ሰዎች አሉ ማኔጅመንቱ ይለወጣል በቀላሉ ከሽያጫቸው ላይ ብድግ እያደጉ ይጠቀሙ የነበሩ ሰዎች የፈለጉትን ይቀጥሎ የነበሩ ሰዎች የፈለጉትን ያባረሩ የነበሩ ሰዎች ሲደብራቸው የሚዘጉ ሰዎች ሲደብራቸው የሚከፍቱ ሰዎች የነበሩ ናቸው የድርጅት ባለቤቶች የቤተሰብ ድርጅቶች በአብዛኛው ለምሳሌ አንድ ቤተሰብ አንድ ሆቴል ካለው ያ ሆቴል የዛ ቤተሰብ ነው ስለዚህ የፈለገውን ሰው ይቀጥላል የፈለገውን ሰው ያባረራል ነገር ግን ይህን ድርጅት ወደ አክሲዮን ብናመጣው እና ጥቂት አክሲዮን እኳ ሸጠ ድርጅቱን የአክሲዮን ቢያደረገው ማኔጅመንቱ ይለወጣል የፈለገውን መቅጠር የፈለገውን ማባረር አይችልም ማለት ነው ከሽያጩ ላይ ብድግ እያደረገ መጠቀም አይችልም ወደ ስርዓት ሊመጣበት ነው ስለዚህ ያልተለመደ ስለሆነ በቀላሉ አብዛኛው ኢትዮጵያ ውስጥ ያለ የቤተሰብ ድርጅቶች ስለሆኑ ወደ አክሲዮን ገበያ ውስጥ የመምጣት ፍራቻ ሊኖር ይችላል ስለዚህ አይ ቲንክ ግንዛቤ መፍጠር የሚያስፈልግ ይመስልኛል ይሄ ስጋት እንደሆነ ይሰማኛል ወጣቶችን ማዋርቻ ቃለ ድርጅት ባለቤቶች ትልልቅ ሰዎችም ስናዋራ የድርጅታችን የሆነ ፐርሰንት አክሲዮን አውጡት የሚለው በቀላሉ አክሴፕት የሚያደጉት አደለም እ የሆነ የሚሰማኝ ስጋት እሱ ነው ሁለተኛው ትንንሽ ድርጅቶችን ለመግዛት ያለመድፈር ባህሪም አለ አሁን አክሲዮን ላይ የተለመደ ምንድን ነው ለምሳሌ ባንክ ካሰብ ነው በኢትዮጵያ ደረጃ የሚሰራ ግዙፍ ባንክ ነው ጭንቅላታችን የሚመጣው ትልልቅ ድርጅት ነው የሚመጣው። ስለዚህ ትልልቅ ድርጅቶችን አክሲዮን መግዛት በጣም የተለመደ ነው ነገር ግን አሁን ካፒታል ገበ የሚከፈት ከሆነ ሰፈር ውስጥ ያለ ትንሽ ቢዝነስ አክሲዮን መሆን ይችላል ሰዎች እስከ ተስማሙና ያዋጣል ብለ ያዋጭነት ጥናቱ እስካሳመናቸው ድረስ እሱን ድርጅት ሊገዙት ይችላሉ ሰዎች ስለዚህ ትንንሽ ድርጅቶችን አክሲዮን መግዛት የሚባለው ሀሳብ ብዙዎቹ ጭንቅላቶች ውስጥ ያለ አይደለም በሪቴል ቢዝነስነት አክሲዮን መግዛት ይቻላል የሚለው አሳሰብ ትንሽ ያስቸግራል ትልቅ ድርጅት ሲሆን ትንንሽ አክሲዮንን ቢሸጥ መቀበል አለ ለምሳሌ ኢትዮ ቴሌኮም ትንሹ አስር ሽብር ነው አሁን አስር ሽብር መግዛት ሰዎች የሚያስቡት የአስ ሽብር ነው የገዙት ግን የትልቁን ድርጅት እንደገዙ ነው የሚያስቡት የትንሽ ብር ግን የትንሽ ድርጅትን አክሲዮን መግዛት በደንብ ግንዛቤ መፍጠር የሚያስፈልግ ይመስለኛል ሁ ባንክ ላይ ሪልስቴት ላይ ያለውን ኢንጌጅመንት ያህል ትንሽ ድርጅት አክሲዮኖች ቢወጣ ለመግዛት ያለ ፍላጎት ትንሽ አነስ ያለ የመሆን ባህሪ ሊኖረው ይችላል እሱም በደም ግንዛቤ ይፈልጋል ገዥም ጋር ግንዛቤ ይፈልጋል በቤተሰብ ያሉ ድርጅቶችንም ወደ ገበያ ማውጣት ያለውን ጠቀሜታ በደም ግንዛቤ መፍጠር እንደሚያስፈልግ ይሰማኛል ሶስተኛው የአክሲዮን ትርፍ ድርሻን ትንሽ አድርጎ ማሰብም ከብዙዎቹ ጋር የምንመለከተው አመለካከት ነው አመት ተቀምጦ የዚኒያል ብር የሚሉ ንግግሮች ይሰማሉ አመት ሙሉ ባንክ ቤት ውስጥ ገንዘቡን ሊያስቀምጥ የደፈረ ሰው አንድ ዓመት በሙሉ አክሲዮን ድርሻ ላይ ገዝቶ ማስቀመጥን ሊያደፍር አይችልም ስለዚህ የአክሲዮን ትርፍ ማለት በአመት አንዴ ነው ይመጣው ስለዚህ ምንም ውጤት የለውም የሚል አስተሳሰቦችን እንደዚህ ተመልክቻ ቃሉ ስለዚህ ሰዎች ገቢዎቻቸውን ማሳደግ ካለባቸው ብዙ ምንጭ ማድረግ አለባቸው አክሲዮን አንዱ ምንጭ ነው የሚሆነው የአክሲዮን የትርፍ ክፍፍል ማለት በአመት አንዴ የሚመጣ በአመት አንዴ የሚገኝ ትርፍ ነው ለዛ ሰው አሁን ደግሞ ካፒታል ገበያው የሚከፈት ከሆነ ትርፉ በአመት አንዴ ላይሆን ይችላል የአክሲዮን የትርፍ የሚከፋፈለው በሰዓታት ሳይቀርም በቀናት ነው የሚከፋፈለው ለምሳሌ 365 ቀን በሙሉ አክሲዮኑን የያዘእና ና 300 ሰው አክሲዮኑን የያዘ እኩል አደለም 365 ቀን በቀን ስለሆነ የሚሰለው የ365 ቀን ትርፍ ያገኛል ቀን ትርፍ ያገኛል 10 ቀን ከሆነ 10 ቀን ትርፍ ሊያገኝ ይችላል ክፍፍሉ እንደዛ ነው የሚከናወነው ስለዚህ የሚያዋጣ ከሆነ ለሌላ ላይ እየሸጡ ከሌላው ላይ እየገዙ ቢዝነስ መስራት የሚቻልበት ስለሆነ ትንንሽ ገንዘቦችን ሪስፔክት የሚያደረግ ሰው የአክሲዮን ትርፍን አለመናቅ በጣም ጥሩ ነው ኢትዮጵያ ውስጥ ያለው ልምምድ ግን በደንብ አዌርነስ መፈጠር የሚያስፈልገው እንደሆነ ይሰማኛል እንግዲህ ተመልካቾች አዲሱ መመሪያን ሰነዱን አስቀምጥላቸዋለሁ 1032017 የሚባለው የሰነደ መዋለንዋይ ለህዝብ ማቅረብና የግብይት መመሪያ ነው ስለዚህ በጣም ጥሩ የሚባሉ ና አክሲዮን ለሚገንዙ ሰዎች ዋስትና የሚሰጡ በጣም ብዙ ነጥቦች አሉበት በተወሰነ መልኩ ደግሞ ኢትዮጵያ ውስጥ ያለው የአክሲዮን ግዢ ልምምዶች ከኤክስፔሪንስ አንጻር የተመለከት ናቸውን እንደ ስጋት የሚቆጠሩትን አቅርብ ያለው እሱ ላይ ይሄን ድርጅት መተማመኛ ማድረግ የሚቻል ከሆነ አዋጭነቱን እያሰሉ ሪቴል ቢዝነስ ላይ ያሉ ሰዎች ሪቴል ኢንቨስትመንት ብላችሁ ልቆጥሩ ትችላላችሁ የገቢ ምንጮቻችሁን ለማሳደግ እንደ ድል መጠቀም ይቻላል ስለዚህ ማንኛው ማሰብ አስተያየት ካላችሁ ኢትዮጵያ ኢኮኖሚስ ቪ ላይ ልትልኩልኝ ይችላላችሁ ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ መልካም ቀን